በኢየሱስም በአንድ አምላክ እናምናለን በእናታችን በቅድስት ድንግል ማርያም አማላጅነት እናምናለን በጻድቃን በሰማዕታት ተራዳይነት እና አማላጅነት አምነን እንዘምራለን አብረን እንዘምር ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት ስሰማ ወድቄ ስምሽን ማርያም ለልቤ ከተማ ሆነሽኝ ገዳም በሕይወት ዘመኔ ከን ያልተለየሽ ቀኝ ትክዳኝ ድንግል አንቺን ብረሳሽ ቀኝ ትክዳኝ ድንግል አንቺን ብረሳሽ ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት ምን ይዤ እገባለሁ አንቺን ልቤ ከርቶ የትኛው እንጀራ ሊጣፍጠኝ ከቶ ጣምሽ በአንደበቴ በልቤ ፍቅርሽ ይኑር ለዘላለም እየወደድኩሽ ልኑር ለዘላለም እየወደድኩሽ ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት ባለገኔዎቹ ምሳሌ ፈልገው ሊገልጡሽ ቢወዱ ትመስል ብለው አልበቃቸው ቀናት አልበቃ ብርሃና ክብርሽ ከሰማያት ከፍ ያለ ነውና ክብርሽ ከሰማያት ከፍ ያለ ነውና ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት ወድ ሰኒ በይ ላንቺ ልዘምር ላሸብሽብ ወርጄ ትጥቄን ላሳምር በአንቺ ተገለጠው ታላቁ መዳን ከሞት ወደ ሕይወት አሸጋገረን ከሞት ወደ ሕይወት ያሸጋገረን ምን ይጎድልበታል አንቺን የሚወድ ይባረካል እንጂ ቀንቶለት መንገድ ካገሩ ለወጣው ስንቆነሽለት የስደት ሐዘኑን ያስረሳሽለት አሜን ወስብሐት ለእግዚአብሔር።